በሰማይና በምድር ስልጣን አሁን ለእኔ ምን አለኝ ያለ? ከዛ ስልጣን የተነሳ ነው በምድር ስታስሩ በሰማይ ምን ያለ ይሆናል በምድር የምትፈቅዱት በሰማይ የተፈቀደ ይሆናል የእናንተ ዶሜን እሱ ነው ማለት ነው ኪንግ ደም አችሁ እሱ ኃይል ስልጣን ክብር የማን ነው የእግዚአብሔር ነው ግን ለምን ፈጠረን ብትሉ ኃይልን ክብርም ስልጣንም የእሱ የሆነው እግዚአብሔር በስልጣኑም በኃይሉም በክብሩም ተካፋይ ልንሆን ተፈ የሚያስፈልገው ከአንተ ኃይል መቀበል ብቻ ነው ስልጣንህን ኤክሰርሳይዝ የምታደርግበት ሀይል መቀበል ነው ክብር ለስሙ ይሁን የምንካፈለው ቃል የሚያነግስ ኃይል የሚል ነው የሚያነግስ ኃይል በመጽሐፍ በቅዱስ ውስጥ እግዚአብሔር አምላክ ለንግስና የጠራቸው ሰዎች ሁሉ በብሉ ኪዳን በእስራኤል አብዛኛዎቹ ተቀብተው ነው የነገሱት ያው እንደምታውቁት የእግዚአብሔር እቅድና ሀሳብ ውጤቶች ነንኛ ድንገቴዎች አይደለንም ሁላችሁም እንደምታውቁት አለም ሳይፈጠር ታስበን ታቅደን በእግዚአብሔር ተወስነን ነው ወደ መኖር የመጣ ነው ሁልጊዜም እንደምንለው የእግዚአብሔር ህልም የእግዚአብሔር ሀሳብ የእግዚአብሔር እቅድ ውጤቶች ነን መዝሙረ ዳዊት መቶ 39 ላይ ግሩም እና ድንቅ ሆኜ ተፈጥር ያለሁ ይላል ማለት ግሩም እና ድንቅ የሚለው በአግባቡ የተነደፈን በአግባቡ የታሰበበትን በአግባቡ ጊዜ የተወሰደበትን ነገር የሚያመለክት ነው እና ያን ያመሰግናል ዳዊት እኔ እንደ ነገሩ የተፈጠርኩ ሳይሆን በእግዚአብሔር ድንቅ ሀሳብ በእግዚአብሔር ድንቅ እቅድ ወደ መኖር የመጣ ነኝ ጌታ ስሙ ይባረግ ዛሬ ይህን ድምፅ የምሰሙ እዚህ የሌለን ሁላችንም የእግዚአብሔር መልካም ሀሳብ ውጤቶች ነን የእግዚአብሔር መልካም እቅድ ውጤቶች ነን እግዚአብሔር ፌል አያደረግም እኛም ፌል አናደርግም እሺ እስካልን ድረስ እሺ እስካልን ድረስ የእግዚአብሔር ሀሳብ አይወድቅም እኔ የእግዚአብሔር ሀሳብ ነኝ በሉ እስኪ የእግዚአብሔር ህልም ነኝ የእኔ መውደቅ ማለት የእግዚአብሔር ሀሳብ መውደቅ ማለት ነው ስለዚህ ከሀሳቡ ጋር ከተስማማን ከህልሙ ጋር ከተስማማን እግዚአብሔር ሀሳቡ እንዲወድቅ ህልሙ እንዲወድቅ አይፈልግም ስለዚህ እኔና እናንተ አንወድቅም ይሄን ብዙ ጊዜ አውርተናል የእግዚአብሔር ፍላጎት ወደ እኛ ምንድን ነው እግዚአብሔር ምንድን ፈልጎ የፈጠረን ወይም ደግሞ እግዚአብሔር ስለ እኛ ያሰበልን ነገር ምንድን ነው ብዙ ጊዜ ብናወራውም አጠር አድርጌ ዛሬ ከእግዚአብሔር ኃይል ጋር ትንሽ አካፍላቸዋለሁ የእግዚአብሔር ዲዛይር ተዋርድ ወደኛ ወደ እኛ ያለው የእግዚአብሔር ፍላጎትና መሻት አንደኛው ከእርሱ ጋር እንድንኖር ነው ከእሱ ጋር እንድንኖር ነው ሁለተኛው ከእርሱ ጋር እንድንሰራ ነው ከእሱ ጋር እንድንኖር ከእርሱ ጋር ደግሞ እንድንሰራ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር በአካል ማለት ነው እግዚአብሔር በአካል በምድር ላይ የተገለጠ ነው የእግዚአብሔር መገለጥ ነው ጌታ ኢየሱስ ክርስቶስ ኢየሱስ ክርስቶስ በምድር ላይ ከሰዎች ጋር ያደረገው ሁሉ እግዚአብሔር ከሰዎች ጋር የሚያደርገው ነገር ነው ስለዚህ ጌታ ኢየሱስ ክርስቶስ ያደረገውን አይተን እግዚአብሔር ምን እያደረገ እንዳለ መረዳት እንችላለን እግዚአብሔር እያደረገ ያለውን ነገር ይሄን ነው ማለት እንችላለን ኢየሱስ የተናገረው ሁሉ እግዚአብሔር የተናገረው ነው ኢየሱስ ያደረገው ሁሉ እግዚአብሔር ያደረገው ነው ምክንያቱም ጌታችን ኢየሱስ ክርስቶስ የእግዚአብሔር በአካል መገለጥ ነው ክብር ለጌታ ይሁን እስኪ በሉ ኢየሱስ ክርስቶስ በሉ እስኪ የእግዚአብሔር በአካል መገለጥ ነው ክብር ለጌታ ይሁን የእግዚአብሔር የመለኮት በአካል መታየት ነው ጌታ ኢየሱስ ክርስቶስ ስለዚህ የእግዚአብሔርን ፈቃድ በልጁ በኢየሱስ ክርስቶስ ሲከናወን አይተናል የእግዚአብሔር ሀሳብ ሲገለጥ አይተናል የእግዚአብሔር ሀሳብ ሲተረጎም ያየነው ነው በጌታ በኢየሱስ ነው ጌታ ኢየሱስ ክርስቶስ መጥቶ ተረከልን እግዚአብሔርን ማንም ያየው የለም በቅፎ ያለ አንድ ልጁ ግን ለእኛ ተረከው ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ ስታነቡ ምን ማለት ነው የማይታየው አምላክ እግዚአብሔር የታየው በልጁ በኢየሱስ ክርስቶስ ነው እግዚአብሔር ሰውን ለሰው ያለው ሀሳብ ለሰው ያለው ፈቃድ ለሰው ያለው ፍላጎት ለአንተ ለኔ ለአንቺ ለግላችን ለየግላችን ያለውን ጌታ ኢየሱስ ክርስቶስ በስጋ ዘመኑ በአገልግሎቱ ጊዜ ነው የተመዘገበው በአብዛኛው በነዛ ሶስት አመት ተኩል ውስጥ ያደረገውን ነገር አይታችሁ ለእናንተ የሚያደርገው ለእኔም የሚያደርገው ለአንተም ለአንችም ለሁላችን የሚያደርገው ያ ነው የተለየ ጌታ የለም ያው ጌታ ነው ጌታ ስሙ ይባረግ ወደ ማርታ ቤት የገባው ወደ ማርያም የሄደው ወደ መቶ አለቃው ቤት የሄደው ወደ ጴጥሮስ አማት ቤት የገባው ፈልጎት በመቃብር ዙሪያ በእብደት መንፈስ ተይዞ ወደነበረው የጌርጌሶን ሰው የሄደው በሕይወቷ በጣም ዲሳፖይንትድ ሆና ተስፋ ቆርጣ ግራ ተጋብታ የምትይዘው የምትጨብጠውን አታ እርካታ ያጣችውን ሴት ሄዶ ያገኛት በኋ መቅጃው አጠገብ ያ እግዚአብሔር ነው እግዚአብሔር በምድር እየተራመደ ያ ኒቆዲሞስ ቤት የገባው ማቴዎስ ጋር የሄደው እየቀረጠ ያለበት ቦታ ሄዶ የተገናኘው ያችን አመንዝራት ሴት ብዙ የሆነ ተሰሪው ልሻል ያላት ያችን እንድትወገር በሙሴ ህግ ይዘው ያመጧትን ሴት እኔም አልፈርድብሽም በነፃ ሂጄ ያላት ያ እግዚአብሔር ነው ያ እግዚአብሔር ነው በሉስኪ ከኔ ጋር አደለም ኢየሱስ እግዚአብሔር አደለም እንዴ ብዙ ሰዎች ይደነግጣሉ እንደዚህ ይባል በመጀመሪያ ቃል ነበር ቃል በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ቃልም ስጋ ሆነ ስለዚህ ስጋ ሆኖ ያየ ነው ቃል የነበረው በእግዚአብሔር ዘንድ የነበረው እግዚአብሔር የሆነው ነው ያ ኢየሱስ ዛሬም ያው ነው ዛሬ ግን በመንፈስ ነው ጌታ ስሙ ከቶ እግዚአብሔር ማለት በኢየሱስ ያየ ነው እግዚአብሔር ማንም ማሁን የሚያየው የለም ወደፊት የሚያየው የለም እግዚአብሔር ሁሌ የሚታየው በልጁ በኢየሱስ ክርስቶስ ነው እኔን ያየ አብን አይተዋላለ ክብር ለጌታ ይሆን ስለዚህ እግዚአብሔርም ፍጹም ፈቃድ ለእኛ ያለውን ፍላጎት መሻት ምንድን ነው እግዚአብሔር እያለን ያለው የሚለውን ኢየሱስ ከተናገረው ነገር ወስዳችሁ የራሳችሁ ማድረግ ትችላላችሁ በሙሉ ድፍረት ማለት ነው ኢየሱስ ካለ እግዚአብሔር አለ ማለት ነው አሜን ነው ኢየሱስ ኃጢአተኛን ተቀብሏል እናንተን ተቀብሏቸዋል። ኢየሱስ ወደ ቤታቸው ገብተዋል ወደ ቤታችን ገብቷል ራርቶላቸኋል ይራራልናል ፈውሷቸኋል ይፈውሰናል የተለየ ጌታ የለም አሁን ኢየሱስ ክርስቶስ ትናንት ዛሬ ለዘላለም ያው ነው በሉስኪ እንደገና በሉስኪ በደምብ ትናንትም ዛሬም ለዘላለም ምንድን ነው ያው ነው ጌታ ስሙ እንደራራ ዛሬም ይራራል ነገም ይራራል ይቅር እንዳለ ዛሬም ይቅር ይላል ነገም ይቅር ይላል እንደወደደ ዛሬም ይወዳል ነገም ይወዳል እዛ የነበሩ ሰዎች የእኛ ወኪሎች ናቸው የእኛ ወኪሎች ናቸው እኛን ሲያገኘን የሚሆነውን ነው ያሳየን የወደዳቸውን እስከ መጨረሻ ወደዳቸው ይላል አንተን እስከ መጨረሻ ወዶል አንችን እስከ መጨረሻ ወዶሻል ያው ጌታ ነው ወደ አንተ ህይወት የመጣው ያ ወገቡን ታጥቆ ፎጣ ይዞ እግራቸውን ያጠበው ጌታ ነው ያንተ ጌታ ሆነ ያንተንም እግር ነው ያጠበው የአንችንም እግር ነው ያጠበው ሌላ ጌታ የለም ያው ጌታ ነው በዛን ጊዜ እኛ ስላልነበርን ነው እሱ ግን የሚያስበው አንተን እያጠበ እንደሆነ ጴጥሮስን እያጠበ እንደሆነ እያሰበ ብቻ አይደለም የሚያጠበው ተስፋሁንን እያጠበ ነበር አንችን እያጠበ ነበር አንተን እያጠበ ነበር ስለዚህ ጌታ ኢየሱስ ክርስቶስ የተናገረው ነገር ሁሉ የእግዚአብሔር ሀሳብ ነው ለእኔ ያለው የእግዚአብሔር ሀሳብ ነው እና ደቀ መዛሙርቱን ምን አረጋቸው አስራ ሁለት አድርጎ ጠራቸውና ከእሱ ጋር እንዲኖሩ ና እንዲልካቸው ለያቸው ይላል ከእሱ ጋር ምን እንዲሉ እንዲኖሩ ደግሞ ምን እንዲያደርጋቸው እንድልካቸው እስኪ በሉ ከእሱ ጋር እንዲኖሩና በሉ እንድልካቸው አስራ ሁለት አድርጎ ጠራቸው በሉ ክብር ለጌታ ይሁን ሃሌሉያ ስሙ ለዘላለም ይባረክ እንደዛ ነው ያደረገው በማርቆስ ወንጌል ምራፍ ሶስት ላይ ታገኙታላችሁ ምራፍ ሶስት ላይ ቁጥር 13 ወደ ተራራም ወጣ ራሱም የወደዳቸውን ወደ እርሱ ጠራ ዋው ደስ ይላል ጌታ ስሙ ይባረ ራሱ የወደዳቸውን ወደ እርሱ ጠራ ወደ እርሱም ሄዱ ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው ድዌዎችን ሊፈውሱ አጋንንትን ሊያወጡ ስልጣን የሆንላቸው ዘንድ አስራ ሁለት አደረገ ይላል እዚህ ላይ በጣም የዘላለሙን የእግዚአብሔርን ሐሳብ በጊዜና በቦታ ተወስኖ ትንሽ ሆኖ ሲነገር ምን ሰማው የእግዚአብሔር ትልቅ ሐሳብ ነው እነዚህ ሰዎች በቦታና በጊዜ የነበሩ ሰዎች ናቸው አምላክ በቦታና በጊዜ ተገልጦ በእነሱ ነባራዊ ሁኔታ ውስጥ የዘላለሙን ሐሳብ ገለጠ ሐሳቡ ምንድን ነው ከእርሱ ጋር እንድንኖርና ከእርሱ ጋር እንድንሰራ ነው እግዚአብሔር የፈጠረን ለዚህ ክብር ነው ጌታ ስም ይባረን ከእርሱ ጋር የመኖር ክብር ከእርሱ ጋር የመስራት ክብር እርሱ ደግሞ ምንድነው ስራው ብትሉ እግዚአብሔር ስራው ምንድነው ማስተዳደር ነው እግዚአብሔር ስራው ምንድነው መምራት ነው እግዚአብሔር ስራው ምንድነው መግዛት ነው ከእግዚአብሔር ጋር ልንሰራ ስንል ከእግዚአብሔር ጋር ልንገዛ ማለት ነው ከእግዚአብሔር ጋር ልናስተዳድር ማለት ነው ከእግዚአብሔር ጋር ልንመራ ማለት ነው ስለዚህ የእግዚአብሔር ጥሪ ሁለት ነው ወይም የእግዚአብሔር እኛን መፍጠር ወይም እኛን መጥራት ሁለት ነው አንደኛው ከእሱ ጋር ልንኖር ነው ምን ማለት ነው ከእሱ ጋር መኖር አንዲት ሴት አንድ ባል ሊሆናት የፈለገ ሰው ለምሳሌ ከየት ሀገር እንበል ከአንድ ሀገር መጥቶ ለወስድሽ ነው ሚስቴ እንድትወኝ ወድጅሽ አለው ማጨት እፈልጋለሁ ፈቃደኛ ነሽ ወይ ምን እያለች ነው አዎ ስትል ከአንተ ጋር ልኖር ፈቃደኛ ነኝ ምን ማለት ነው የእሱ የህይወቱ ፓርት ልትሆን አንድ ቤት አብሮ ሊኖሩ አንድ አይነት ላይፍ አብሮ ሊኖሩ ማለት አንድ አይነት ህይወት አብረው ሊኖሩ ከእግዚአብሔር ጋር ልንኖር ነው ማለት እግዚአብሔር የሚኖረውን ህይወት አብረ ነው ልንኖር ተፈጥረናል ይሄ ያለመሰልቸት ከዚህ ምድር እስክንሄድ የምናወራው ነው የተፈጠር ነው ከእግዚአብሔር ጋር ለመኖር ነው ስሙ ይባረክ ስንት ሰው እርግጠኛ ነው ከእግዚአብሔር ጋር ለመኖር ግን ስንት ሰው ይደነቃል ግን ለዚህ አንድ ሰው እኔ ቤት አምጥቼ አዶብት ታርጌ አንድ ልጅ ባኖረው የእኔ ልጅ ሆኖ እኔ ቤት ከእኔ ጋር ይኖራል እንደዛ እንደማለት ነው እኔ መበላውን እየበላ ማድርበት እያደረ ማለት ነው ዮሐንስ ወንጌ ምዕራፍ 17 ሁሌ እንደምንለው ስታነቡ ጌታ ኢየሱስ ክርስቶስ እነዚህ የሰጠኸኝ እኛ ባለንበት እንዲሆኑ ከእኛ ጋር ደግሞ አንድ እንዲሆኑ እፈልጋለሁ አለ ለዚህ ደግሞ የሰጠኝን ክብር ሰጥቻቸዋለሁ አለ ይሄ እግዚአብሔር አጀንዳ ነው የእግዚአብሔር ሀሳብ ብዙ ሰው እንደሚያስበው ጋንም ሳት የሚባል አለ ሲኦል የሚባል አለ ከዛ ሲኦል አስመልጦ ገነት የሚባል መንግስተ ሰማይ የሚባል አገር አለ እዛ ማኖር ሳይሆን ከእርሱ ጋር መኖር ነው የእግዚአብሔር ሀሳብ ከዛ ሰው ጋር መኖር ነው የእግዚአብሔር ሀሳብ ስለዚህ አንዱ ሀሳቡ ይሄ ነው የምታውቁት ነገር ነው ብዙዎቻችሁ ቱ ዊዝ ቱ ዊዝ ይሄ ነው የእግዚአብሔር ሀሳብ ለዚህ ደግሞ እግዚአብሔር የሰጠን አለ ለዚህ ሀሳቡ እግዚአብሔር ህይወትን ሰጠን ምክንያቱም ያለሱ ህይወት ከሱ ጋር ህብረት ሊኖረን አይችልም ያለሱ ህይወት ጋር አንድነት ሊኖረን አይችልም ያለሱ ህይወት እሱ የሚያስበውን ማሰብ እሱ የሚረዳውን መረዳት እሱንም መረዳት አንችልም ስለዚህ እግዚአብሔር ምን ማድረግ አለበት የሱን ህይወት መስጠት አለበት በክርስቶስ ኢየሱስ ምንድነ የላከልን የእሱን ህይወት ላከልን ይሄ ደግሞ እና በበደላችን ምክንያት ስለወደቅን የሆነ ሳይሆን የዘላለም ሃሳቡ ነበረ ኤፌሶ ምዕራፍ 1 ቁጥር 4 ዓለም ሳይፈጠር የነበረ የእግዚአብሔር እቅድና ሐሳብ በልጁ በኢየሱስ ክርስቶስ የሱ ልጆች መሆናችን ነው ልጆች ማለት የህይወቱ ተካፋዮች ማለት ነው የእግዚአብሔር ህይወት ለምድን ነው የእግዚአብሔር ህይወት እንዲኖረን የተፈለገው የሱ አይነት እንድንሆን ባለፈው በጣም ዲፕሊ ተነጋግረናል አዲስ ፍጥረት ማለት የሱ አይነት ፍጥረት ማለት ነው እግዚአብሔር የተፈጠረ አይደለም ግን እሱን የሚመስል የእሱ ታይፕ ማለት ነው አር ጋድስ ታይፕ ባጭሩ አንተ የእግዚአብሔር አይነት ፍጥረት ነህ ብተባባሉ ዳግመኛ ተወልዳችሁ ከሆነ ዳግመኛ ተወልዳችሁ ከሆነ የማን አይነት ፍጥረቶች ናችሁ የአዳም አይነት ሳይሆን የኋለኛው አዳም አይነት ፍጥረቶች ናችሁ ያ ማንም በክርስቶስ ቢሆን ምንድን ነው ይላል አዲስ ፍጥረት ነው ምን አይነት አዲስ ፍጥረት የክርስቶስ አይነት እስኪ በሉ የክርስቶስ አይነት በሉ እስኪ ወይ ይሄ ነገር በጣም እኔ እንደዚህ እንዲገባ ፈልጋለሁ እስኪ በሉ የክርስቶስ አይነት አዲስ ፍጥረት ነኝ በሉ እስኪ የአዳም አይነት አለ ሌላ አይነት ማለት ነው ግን ከእግዚአብሔር ስንወለድ ለመኑት ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ምን አላሉ ሚላ አልተወለዱም ከእግዚአብሔር ተወለዱ ነው ሚላ ከእግዚአብሔር የተወለደ አይነት ሰው አለ ማለት ነው ይሄ ሰው አዲስ ፍጥረት ነው አዲስ አይነት ማለት ከዚህ በፊት እንደዚህ አይነት ስፒሽስ አልነበረም ማለት ነው ኒው ታፕ ክሪቸርነን ማት ባለፈው እሁድ ተነጋግረናል ማን ጋድ ማለት ነው ምን አይነት ሰው እግዚአብሔርን ሲቀበል የእግዚብሔርን ህይወ ሲቀበል አሁን አዳም የሚጀመሪው አዳም ይላል እኮ እኔ ያደለው መጽሐፍ ቅዱስ ነው የሚለው አንደኛ ቆርንትስ ምራፍ 15 ላይ ያው ነፍስ ያለው ሆነ እግዚአብሔር ምን ሲልበት እፍስ ሲልበት ከምድር አፈር አበጀው የህይወትን እስትንፋስ ምን አለበት እፍ አለበት ከዛ ምን አይነት ፍጡር ሆነ ይላል ያው ነብስ ያለው ሆነ ይላል ያ ማለት ነው ያ ሰው በሱም አልቀጠለም ወደቀ ማለት የእግዚአብሔር እስትንፋስ እና ከምድር አፈር የተበጀው ሲገናኝ የተፈጠረ አንድ ፍጡር ነበረ አሁን ግን አንድ ሰው ጌታ ኢየሱስን ሲቀበል የእግዚአብሔር ሕይወት ወደሱ ልብ ሲገባ ወደሱ መንፈስ ሲገባ እንደገና ሕያው ይሆናል ምን አይነት ሕያውነት ብትሉ የእግዚአብሔር ልጅ ይሆናል የመጀመሪያው እግዚአብሔር እፍ ሲልበት ሕያው ነብስ ያለው ሰው እንደሆነ አሁን ሰው ቦርን ጌን ሲሆን ያው የሆነ የእግዚአብሔር ህይወት ያለው የእግዚአብሔር ልጅ ይሆናል ማለት ነው ይሄ ነው ኒው ክሬሽን የሚባለው ማለት ክራይስት ታይፕ ማለት ነው እየሰማች ነው ሶስት ሰው ሁለት ወንድ እሺ ስንት ሰው ይምጣልኝ ወደዚህ ሁለት ወንድ ሶስት ወንድ እሺ ላላማሳነስ ሶስት ሴቶች አጭር ረዥም ምናምን ሁላችሁም እኩል ትመስላላችሁ እዚህ ጋር ወደዚህ ይቅርታ መቼም እሷ የሚበልጥ የለም አጭር እሺ ኦኬ ከአማረኛ ውጭ ምን ቋንቋ ትችያለሽ ከአማርኛ ውጭ እች ዋለ ውጭ ከአማረኛ ውጭ ቋንቋ እንግሊዝኛ እሷ እንግሊዘኛ ኦኬ በቁመት ላቆይሽ አንችን አንቺንም በቁመት ላቆይሽ አይ ቲንክ ሁላችሁ አማረኛ ነው ስምትናገሩት አንተ ምድነ ወላይኛ ወላይትኛ የሚናገር ምን ሰው አንተ ጌደወኛ የሚናገር ምን ሰው ሰው አንቺ ስምንት የምትናገር አማርኛ አማረኛ የሚናገር ሰው አማርኛ አማርኛ የምትናገር ሰው አማርኛ ሌላ አንድ ሌላ ቋንቋ ትግረኛ የሚናገር ሰው ትግረኛ የሚናገር ከቦንጋ ከፈኛ የሚናገር ሰው ከፈኛ ጌታዊ መስገን ምን ከዚህ ከተጠራው ውጭ ከሆንሽ ነ ከተጠራ ውጭ ትግረኛ አለ ከፈኛ አለ ምን ኦሮመኛ ኦሮመኛ የሚናገር ሰው አንቺስ ኦሮመኛ እሺ ይሁን እሺ ኦሮመኛ የሚናገር ሰው ሌላ የሚናገር የለም ጉራጌኛ የለም አገወኛ የለም ምን ሀዲኛ የሚናገር ሰው ጉራጌኛ የሚናገር ሰው ማረቀኛ የሚናገር የሚባል ቋንቋ የሚናገር ሰው ኦኬ ጉራጌኛ አይበቃም ሶማሌኛ የሚናገር ሰው ሃሌሉያ እነዚህ ሁሉ ምንድን ናቸው ሰው ናቸው እነዚህ ሁሉ ምንድን ናቸው ሰው ናቸው ስንት አይነት ሰው ናቸው አንድ አይነት ሰው ግን አንድ አይነት ቁመት አላቸው አንድ አይነት ቋንቋ ይናገራሉ አይናገሩም አንድ አይነት ምን ልበላችሁ አሁን እሷ በምን ይመሳሰላሉ በምንም አይመሳሰሉም ግን አዳም ናቸው እነዚህ ሁሉ ሰው ናቸው አንድ ሰው ዋን ታይፕ ናቸው አንድ ናቸው ቋንቋዊ ላይ መልኩ ላይ አሁን ሌላ አለ ማለት ይሄ የምናቀው አዳም ነው እንዳለ ይሄ ሁሉ አዳም ነው አዳሜ ይባላል አይደለ ይሄ ሁሉ አዳሜ ነው ምንም አጠረም ረዘመም ትንሽ ፈካ ማለ ጠቆርም አለ ነጭም ሆነ ጥቁርም ሆነ ሁሉም ምንድን ነው አዳም አሁን ግን አንድ ሰው የተፈጠረው ሰው ከማን ጋር ህብረት ለማድረግ ነው ስለዚህ እርስ በርሳችን ችግር የለውም ጥቂት ጊዜ መቆየት ነው የሚያስፈልገን በምልክትም ቢሆን እንግባባለን አንድነን ግልጽ ነው የምላችው ነገር አንድ ነን ችግር የለውም ነገር ግን እዚህ አሁን የለም ሌላ ፍጥሩ አምጥቼ መሀል ላይ እንዳላቆመው ከሰው ውጭ የሆነ ፍጡር ብታመጡ እናንተ ያን መሆን አለባችሁ እሱን ለመግባባት ምን እናምጣት እንደ ባይነህልናችን እዚ ፈረስ ወይ ድምጻችሁ ጎላ ይበል ወይ ጥፋ ምን ፈረስ አሁን ፈረስን እዚህ ብናመጣው ከፈረስ ጋር ለመግባባት ዲፕሊ ነው ምላችሁ ፈረስ ምን እንደሚሰማው ምን እንደሚሲረባው ምን እንደሆነ ሲጠማው ምን እንደሆነ ውስጡን ለመረዳት ደስ ሲለው ሲናፍቀው ምናምን ለመረዳት የግድ እዚህ ሰው ያለ ሰው ምን መሆን አለበት ፈረስ መሆን አለበት ፈረስ ለመሆን ደግሞ የምን ህይወት ያስፈልጋዋል የፈረስ ህይወት ያስፈልገዋል? እግዚአብሔር ዓለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ ስራ ልጆቹ እንድንሆን ምን አደረገ ይላል ወሰነ በፊቱ ደግሞ እንድንሆን ከዛ መጽሐፍ ሲናገር ህብረታችን ከሀብ ጋር ከልጁም ከማን ጋር ነው ከኢየሱስ እንዴት አይነት ህብረት ይኖረናል እኛ ሌላ ፍጥረት እሱ ሌላ አምላክ ስለዚህ የግድ ሕይወቱን መስጠት አለበት ያን ሕይወት በልጁ በኢየሱስ ላከ ልጁን የተቀበለ የእግዚአብሔር ህይወት አለው አለ ስለዚህ ኢየሱስን ስቀበል የማን ህይወት ወደ ውስጥ የገባ ከዛ ማንም አለ ከዛ በኋላ በክርስቶስ ቢሆን አዲስ ምንድነው አለ ምን ማለት ነው ይሄ ሁሉ አበቃ ማለት ነው አሁን አበቃ ከዚህ በኋላ ኒው ታይፕ ሰው መጣ ሌላ ሰው እግዚአብሔር የሚገባው እግዚአብሔር የሚረዳው ከእግዚአብሔር ጋር ለዚህ ነው አባ አባት ብሎ የሚጮ የልጁን መንፈስ በልባችን ምን አደረገ ይላል ላከ አባ አባት ብሎ የሚጮ ማለት እግዚአብሔርን እንደ አባቱ የሚያቀው ማለት ነው ያ ነው አዲስ አይነት ፍጡር የሚባለው ከነገድ ከቋንቋ ከምናምን ተዋጅቶ አንድ ህይወት ግን የተካፈለ ስለዚህ ከዚህ በፊት ያነበረ ይሄኛው ፍጡር ክራይስት ታይፕ ጋድ ታይፕ ፍጡር ነው ማለትም የእግዚአብሔር ህይወትና ሰው ተገናኝቶ ወደ መኖር የመጣ ማለት ነው የእግዚአብሔር ህይወት ወደ ውስጥ ሲገባ ተባረኩ ቁጭ በል ቀጥሎ ታንኪ እየሰማች ነው ወይ ኦኬ ስለዚህ አንደኛው ይሄ ነው ለዚህ የከበረ ህይወት እግዚአብሔር ያዘጋጀልንና የሰጠን ነገር ምንድን ነው ነው ምንድነው የሰጠን ህይወት ነው እየተግባባን ነው ለዚህ ነገር ፊት እንድናደርግ አቤት በውስጣችሁ ያለው እንዴት አፕሬሽት ማድረግ እንዳለባችሁ ለዚህ እንድንበቃ ማለት ነው ወንድሞቼ ብሎ ሲጠራቸው ምን አላለባቸውም ነው የሚለ አያፍርባቸውም ይላል የክርስቶስ ወንድሞች እና ናቸው ብትሉ አዲስ አይነት ሰዎች ናቸው ምክንያቱም ክርስቶስ እኮ አዲስ አይነት ሰው ነው እራሱ ክርስቶስ ኒው ማን ተብሏል የመጀመሪያው አዳም ከምድር ምድራዊ ነው ኋለኛው አዳም ግን ከሰማይ ምንድነው ሰማያዊ ነው ስለዚህ ከምድር የሆኑት ሁሉ የምድሩን እንደሆኑት ከሰማይ የሆነው ናቸው ይላል እነዚኞቹ ያ ነው አዲስ ፍጥረት ማለት በአይናችሁ በጥርሳችሁ በቁመናችሁ ራሳችሁን እንዳትበይኑ ስለ ራሳችሁ ፍርድ እንዳትሰጡ ክብር ለጌታ ይሁን የእግዚአብሔር ዲዛይር ለእኛ ከእሱ ጋር መኖራችን ነው እንድንኖር የወሰደው እርምጃ አለ ጎናቸው ያለውን ሰው ተራ ሰው አይደለህም በሉት ባንተ ውስጥ የእግዚአብሔር ህይወት አለ ከእግዚአብሔር ተወልደሃል አሁን ምንም እንኳን አክስትህን ብትመስል አጎትህን ብትመስል አንድ ቀን ግን ተባባሉ ሙሉ በሙሉ እሱን ለመምሰል በክብር ትለወጣለ ተባባሉ ሃሌሉያ ግን እዚህ ያወጣሁት ምን ማለት ነው አንድ አይነት ሳሙና ቁርጥ አይደለም ምን ሆነው ልክ እንዳሆኑ ሰው ሆነን የተለያየ አይነት መልክ ቁመና እንዳለን በሰማይ ደግሞ ክራይስት ላይክ ሆነን ግን ኢንዲቪጁዋል ነው ምን ሆነው ዝም ብሎ አንድ አይነት አንሆንም ድሮ አንዳንዴ ካለማወቅ የተነሳ ማለት ነው መጀመሪያ ኮሪያ ሲሄድ ሰው ሁሉ አንድ አይነት ከፋብሪካ የወጣ ነበር የመሰለኝ ለምን የተለያየ ሰው አይቼ ማላቅ የመጀመሪያ ስለሆነ እና ሁሉም እንትና ይመስለኛል የመጣ ሁሉ ደናደርክ ብዬ ሰላም ስለው ሰው ያቀኝም ይላል እኔ ትናንት ማታ ያገኘውት ነው የሚመስለኝ ሁሉም አይኑ ጠበብ ጠበብ ያለ ሁሉም ጉንጭ ወጣ ወጣ ያለ አጭር ነው በኋላ እየቆያችሁ ስትሄዱ ግን እያንዳንዱ ሰው ግለሰብ ነው በሰማይም ግለሰብ ሆነን ነው ከክራይስት ጋር ምንኖረው ጌታ ስሙ ይባረ ግን ክራይስት ታይፕ ሆነን ነው የምንኖረው ስሙ ይባረክ አሜን እንጆ የምናደርገው ለዛ ነው እኛ ሆነን ግን እሱ የምንመስል እኛ አዳምነን ግን ሁላችን አንድ አይደለንም አለ አንዱ አዳምነን ግን ልዩ ልዩ ነን በክርስቶስም ደሞ ልክ እንደዛ ነን። ያኔ ከእሱ ጋር ስንኖር የኢንዲቪጁዋል አይደንቲቲያችን አይጠፋም ግን ክራይስት ላይክ ነው ክብር ለጌታ ይሆን የልጁን መልክ እንዲመስሉ አስቀድሞ ምን ብሏል ነው የሚለው ይሄን ሰው የት ይጥለዋል እንዲያው ከተከራከረ የት ይጥለዋል ማን ጋድ ማለት እሱ ነው ኢየሱስ ክርስቶስ ጋድ ማን ነው እኛ ማን ጋድ ነን ለዚህ ፈጥሮናል ጌታ ስሙ ይባረክ ግን ዛሬ የሌላውን አሳይመንታችን እንዳላስረዝምባችሁ እንጂ ሁለተኛው ላይ ነው ትኩረት ሁለተኛው ቱ ወርክ ወይም ቱ ሩል ከሱ ጋር ለመግዛት ደግሞ አሰበን አቅም አንሶት ጥበብ ጎሎት እንድንረዳው ሳይሆን ጀስት እሱ እኛ እንድንደሰትበት ፈለገ ከኔጋናቸው ይ አንድ እሱ ያለውን ችሎታ ብቃት አቅም አገዛዝ አስተዳደር አብሮት የሚደሰት ፈለገ ሁሉን በፈጠረበት በልጁ በኢየሱስ ክርስቶስ ሁሉን እየገዛ ያለው አምላክ በልጁ በአንድ ልጁ በኢየሱስ ክርስቶስ ያለውን ደስታ ብቻ ሳይሆን ልክ እሱን የሚመስሉ ብዙ ደስታዎች እንዲኖሩት እሱ ብቻ ሳይሆን ልጁ ኢየሱስ ክርስቶስ ብቻ እየገዛ እንዲኖር ሳይሆን እርሱን የሚመስሉ ሌሎች ብዙ ወንድሞች ከእሱ ጋር ሆነው ሲገዙ ማየት ፈለገ ጌታ ስሙ ይባረግ መንግስቱን ሚሰጣቸው ማለት ነው አገዛዝን የሚሰጣቸው ልጆቹ እንዲኖሩ ፈለገ መላእክት በስም ልጆች ይባላሉ በስም ነው እኔና እናንተ ግን በስም አይደለንም ተወልደናል ጌታ ስሙ ይባላል ስለዚህ ሌጋል ወራሾች ነን ህጋዊ የእግዚአብሔር መንግስት ምኖች ነን ወራሾች ነን ገዢዎች ነን ማለት ነው ኢየሱስ ክርስቶስ ወደ ውስጣችን መጥቶ ዳግመኛ ከተወለድን ጊዜ ጀምሮ ይሄ ዘላለም ህይወት በህይወታችን ተጀምሯል የእግዚአብሔር ህብረትና ከእግዚአብሔር ጋር መግዛት ጊዜ እንዳይወስድብኝ በደንብ ስሙ መንግስት የሚለው ሁለተኛው ነው እንግዲህ መግዛት ስንል አንደኛው ህይወትን ሰጠን ከእሱ ጋር ህብረት እንድናደርግ እንድንገዛ ደግሞ መንግስትን ሰጠን ሉቃስ ወንጌል ምዕራፍ 12 ቁጥር 32 ላይ አንተ ታናሽ መንጋ መንግስትን ሊሰጥህ የአባትህ ፈቃድ ሆነዋልና ምን አትበል አለ አትፍራለ ስለዚህ እግዚአብሔር አምላክ መንግስቱን ለእኛ ምን አድርጎናል ሰጥቶናል አንድ ሰው ቢነግረኝ ደስ ይለኛል መንግስት ሲባል እንዴት ነው የምትረዱት እንዴት ነው የምትረዱት አንድ ሰው መንግስት እግዚአብሔር መንግስቱን ሰጥቶኛል ስንል እንዴት ነው አንድ ሰው የሚመልስልኝ እንዴት ነው የምትረዱ አትፍሩ እስር ቤት አትሄዱም ተወደጃችሁን አውጡ መሳሳትን አትፍሩ እሳሳት ያለው ነው አደለ አስተዳዳሪ መሪ ህዝቡን የሚመራ የሚያስተዳድር ነው እግዚአብሔር መንግስቱን ለእኛ ሲሰጥ እግዚአብሔር ደግሞ መንግስቱን ለእኛ ሲሰጥ ከሱ ጋር እንድናስተዳድር ፍጥረትን ፈጥሮ ለእኛ ነው የሰጠን እንድናስተዳድርለት እንድንገዛ ተሹመናል ማለት ነው ክርስቶስ ኢየሱስም ሲመጣ ደግሞ ከእሱ ጋራ ገዢዎች ነው የምንሆነው መንግስት ማለት የሚያስተዳድር የሚገዛ የሚመራ ማለት ይመስለኛል አሜን መንግስት ማለት መንግስቱ ሁሉን ምን ትላለች ይላል መጽሐፍ ቅዱስ ትገዛለች ይላል መንግስት ማለት የሚመራ የሚያስተዳድር ማለት ነው እግዚአብሔር ደግሞ ገቨርነር ነው የዩኒቨርሳል ገቨርነር ነው የሚታየውን የማይታየውን ሁሉ የሚመራ ግን ንጉስ ነው ለምን ባለቤት ስለሆነ ንጉስ ነው ባለቤት ስለሆነ ስለዚህ መንግስቱን ሊሰጣችሁ የአባታችሁ በጎ ፈቃድ ሆኗል ሲል ምን ማለት ነው የዛ መንግስት አካል እንድትሆኑ መሪ እንድትሆኑ አስተዳዳሪ እንድትሆኑ ለዚህ ነው ሰውን በፈጠረው ጊዜ እንኳን ራሱ እግዚአብሔር ብዛ ተባዛ ምድርን ምን በላለ ግዛ አለ ምድርን እንዲገዛ አሳልፎ ሰጠው ግን ፌላ አደረገ በክርስቶስ ግን ደስ የሚለው ነገር ምድርን ብቻ አይደለም ጌታ ኢየሱስ ልክ ሰው ሲሆን እና ከሙታን ሲነሳ በማቴዎስ ወንጌል ምዕራፍ 28 ላይ ስልጣን በሰማይና በምድር አሁን ለእኔ ምን አለኝ አለ ተሰጠኝ ምን ማለት ነው እንደ ሰው ማለት ነው አዲሱ ሰው ሰማይንም ምድርንም የማስተዳደር ሰይጣን ጌታ ኢየሱስን አግኝቶ ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ዓለምና ክብሯን አሳይቶ ኢየሱስ ግን ወደፊት በሰማይም በምድርም ያለውን አባቱ አሳልፎ እንደሚሰጠው ያቅ ነበረ ብዙ ሰዎች ምድራዊው ጊዜያዊውን ነገር ሰይጣን አሳይቶ ወድቃችሁ ብትሰግዱልኝ ማለት ፈቃዴን ብታደርጉ መሻቴን ብትፈጽሙልኝ ይሄን ስልጣን ይሄን ሀብት ይሄን ክብር እሰጣችኋለሁ ሲሉ ያኛው ማለት ወደፊት የተያዘላቸው ሰማዩንም ምድሩንም መግዛትና ማስተዳደር እንደሆነ ካለማወቅ የተነሳ በመጎምጀት የሰይጣንን ፈቃድ ሳያስቡት ያደርጋሉ ኢየሱስ ግን የአባቱን ፈቃድ የተረዳ ጌታ ነበረ ስለዚህ ወድቀ ብትሰግድልኝ ይሄ ዓለምና ስልጣኑ ኃይሉ ክብሩ ለእኔ ተሰጥቷል እሰጥሃለሁ ሲለው እሻላለውም ሂዳንተ ሰይጣን ለእግዚአብሔር ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏላለ ከዛ ግን ከጥቂት ትግስት በኋላ በሉስ ከጥቂት ትግስት በኋላ በሉስ እግዚአብሔር አምላክ በሰማይም በምድርም ከምድርም በታች ያሉ ሁሉ በስሙ ይንበረከኩ ዘንድ ስልጣን ሰጠው ጌታ ስሙ ይባረግ የብዙዎቻችን ፈተና ያ ነው ግን ይሄ ጌታ ኢየሱስ ጠቅሎ የተቀበለው ስልጣን የእሱ ብቻ አይደለም እንደ አዲስ ሰው የተቀበለው ስልጣን ነው እየሰማች ነው ኢየሱስ ክርስቶስ አሁን አንድ ኢንዲቪጁዋል አይደለም ኮርፖሬት ባዲ ነው ኢየሱስ ክርስቶስ እኔንና እናንተን ኢንክሉድ አድርጓል ሰው ከሆነ ጊዜ ጀምሮ ጌታ ኢየሱስ ክርስቶስ ራሱን ከእኛ ጋር አንድ አድርጓል አይደንቲፋይድ ሂምሰልፍ ዛስ ከኔ ጋ ወይ ለዚህ ነው ሞቱ የኛ ሞት ሆኖ የተቆጠረው ትንሣኤው የእኛ ትንሳኤ ሆኖ የተቆጠረው እና ምንድንበት ምክንያት እሱ ራሱን ከእኛ ጋር ስንት ስላደረገ ነው አንድ ስላደረገ ነው የእሱ ሞት የእኛ ሞት የአዳም ሞት የኛ ሞት እንደነበረ ያዳም ኃጢአት የኛ ኃጢአት እንደነበረ እንደ እንደተቆጠረብን ሁሉ የኢየሱስ ክርስቶስ መሞት የእኛ ሞት የኢየሱስ ክርስቶስ ከሙታን መነሳት የእኛ ትንሣኤ መንገሱ የእኛ ንግስና ተደርጎ የተቆጠረው ኢየሱስ ክርስቶስ ከእኛ ጋር አንድ ስለሆነ ነው ጌታ ስሙ ይባረግ ስለዚህ ኢየሱስ ክርስቶስ ስንል አንድ ጌታ አለ ግን አንድ ብቻ አይደለም አንተን ይጨምራል አንችን ይጨምራል እየገባችሁ ከሆነ ምለው ስለዚህ በሰማይና በምድር ስልጣን አሁን ለእኔ ምን አለኝ አለ ተሰጠኝ ካለ በኋላ ቀጥሎ ሂዱ ነው ያለው ምን ማለት ነው ናው ዊ ሃብ ኦቶሪቲ ስልጣን አሁን አለን ሄዳችሁ አጋንት ማስወጣት ትችላላችሁ ድዊ መፈወስ ትችላላችሁ የመንግስቱን አዋጅ ማወጅ ትችላላችሁ ምክንያቱም በምድር ላይ ስልጣን አሁን ለእኔ ተሰጥቶኛል በሰማይም ስልጣን አሁን ለእኔ ምን ብሎኛል አለ ይሄ እኮ ማለት ነው ማቴዎስ ወንጌል ምዕራፍ 18 ሚነግረን እሱን ነው በምድር የምታስሩት በሰማይ የታሰረ ይሆናል በምድር የምትፈቱት በሰማይ የተፈታ ይሆናል ቢካዝ ዩ አር ሲቲዝን ኦፍ ሄቨን እናንተ የሰማይ አካል ናችሁና የኢትዮጵያ መንግስት እዚህ ሀገር ሆኖ የሚያወጣው አዋጅ ሁሉ ሰሞኑን የምሰሙት ሁሉ ሱዳን ላይ አይሰራም እዚህ ያለው ሁሉ ሱዳን አይፈጸምም ከኔ ወይ ኢየሱስ ክርስቶስ ምድር ላይ ሆናችሁ የምትሉት በላይ ይሆናል ያለበት ምክንያት ያ ነው ብራዘር ወይኔ የገባው ሰው ቢኖር ደስ ይለኛል በሰማይና በምድር ስልጣን አሁን ለእኔ ምን አለኝ አለ ከዛ ስልጣን የተነሳ ነው በምድር ስታስሩ በሰማይ ምን ያለ ይሆናል በምድር የምትፈቅዱት በሰማይ የተፈቀደ ይሆናል የእናንተ ዶሜን እሱ ነው ማለት ነው ኪንግደምማችውስ ነ ኪንግደማችውስ ነ ለመግዛት እግዚአብሔር ፈጥሮናል ግን ምን ለመግዛት ብትሉ ከእሱ ጋር ሁሉን ለመግዛት የሚመጣውን ዘመን ለመላእክት ያስገዛው አይደለም ሩያን ምራፍ 2ለት አምስት ጀምሮ አንብቡት የሚመጣውን ዘመን ለመላእክት ምን ያለው አይደለም ስለዚህ ይሄ ምድር ብቻ ሳይሆን የሚመጣውን ዘመን አለም መንፈሳዊ የሚባለውን አዲሱን አለም ኖ አዲስ ሰማይና ምድር አየው ጌታ ስሙ ይባረክ አሮጌው ምን ብሏልና አልፏልና የአዲስ ሰማይና ምድር በማን ነው የሚገዛው በእናንተ ነው የሚገዛው በእኔ ነው የሚገዛው ግን ይህን ብዬ ወደ ጸሎት እንሄዳለን ህብረት ከህይወት ጋር የተገናኘ ነው ስትጸልዩ እንዲህ በሉ አለ ጌታ በሰማይ የምትኖር ምናችን ሆይ በሉ አባታችን ሆይ እንዴት አባታችን ሆነ በህይወት እግዚአብሔር አባት የተባለው ሪሌሽናል የሆነ ስም ነው የዝምድና ስሙ ነው አባት እየሰማችሁ ነው ወይ አባት ወይም አብ የሚለው የምን ስሙ ነው ዝምድና ነው መለያ ስም አይደለም ዝምድናውን ነው የሚያሳየው እግዚአብሔር አሁን የኢየሱስ ክርስቶስ አባት እና የእኛ አባት መሆኑን ለማሳየት የተሰጠ ስም ነው እንጂ ስሙ አይደለም አብ የሚለው ስሙ አይደለም ወልድ ስም አይደለም መንፈስ ቅዱስ ስም አይደለም ማንነትን ገላጭ ነው ከእሱ ጋር ያለን ስትጸልዩ በሰማያት የምትኖር አባታችን ሆይ በሉ አባታችን ጌታ ስሙ ይባረግ እስኪ በሉ አባቴ በሉ እስኪ እግዚአብሔር እግዚአብሔር አባቴ ነው በሉ እስኪ ድገሙ እስኪ ጩኹ በሉና ክብር ለጌታ ይሁን ከዛ በኋላ ካለ በኋላ ምራፍ ስድስት ነው ማቴዎስ ወንጌል ምራፍ ስድስት ቁጥር 13 ላይ ስትሄዱ ያጸሎት ላይ በሰማይ የምትኖር አባታችሁ ነው ይካለ በኋላ ስድስት 13 ላይ ኃይልም ስልጣንም ክብርም ያንተ ነው ይላል እስኪ በሉ ኃይልም ስልጣንም ክብርም የማን ያንተ ነው እነዚህ መንግስት ይምጣ ካለ በኋላ ነው መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ካለ በኋላ መጨረሻ ላይ መንግስትህ ካለ በኋላ መጨረሻ ላይ ኃይልም ስልጣንም ክብርም ያንተ ነው ኃይል ስልጣን ክብር የማን ነው የእግዚአብሔር ነው ግን ለምን ፈጠረን ብትሉ ኃይልን ክብርም ስልጣንም የእሱ የሆነው እግዚአብሔር በስልጣኑም በኃይሉም በክብሩም ተካፋይ ልንሆን ተፈጠረ የሱ ነው ሊሰጠን ፈጠረን ሕይወቱ ሊሰጠን እንደፈጠረን ሁሉ ኃይሉንም ሊያካፍለን ክብሩንም ሊያካፍለን ስልጣኑንም ሊያካፍለን እግዚአብሔር ፈጠረን ጌታ ስሙ የተባረከ ይሆን ስለዚህ በልጁ በኢየሱስ ክርስቶስ አማካኝነት ሕይወትን ብቻ ሳይሆን መንግስትን ተካፈልን ኃይልን ተካፈለን ያለ ኃይል እንዳትኖሩ ከዚህ በኋላ መጽሐፍ ቅዱስ ላይ ስታዩ መንግስት የሚባለው ነገር ሁሉ ከኃይል ጋር የተገናኘ ነው ጌታ የሱስ ለደቀ መዛምርቱ በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ አጋንንትን እንዲያስወጡ ስልጣን ሰጣቸው ይላል ማቴዎስ 11 ማርቆስ 3 15ም ላይ ቅድም ያነበብ ያነበብነው ጋር አጋንንትን እንዲያስወጡ ድዋያንን እንዲፈውሱ ኃይል እንዲሆንላቸው ስልጣን ሰጣቸው ይላል በእግዚአብሔር መንግስት ውስጥ ሁለት ነገር አሁንም ኢምፖርታንት ነው ኦቶሪቲ ንድ ፓወር የመንግስቱ ዜጋ ሆነን ማለት ገዢ ሆነን አጋንንትን እንዲያስወጡ ምን ሰጣቸው ስልጣን ቀጥሎ ደግሞ የሐዋርያት ስራ ምራፍ አንድ ቁጥር ስምንት ላይ ስልጣን ብቻ ሳይሆን ምን ያስፈልጋቸዋል ኃይል ስለዚህ ዳግመኛ መወለድ ብቻ አይደለም ዳግመኛ መወለድ ስልጣን ነው መጠራት ስልጣን ነው ነቢይ ሆኖ መጠራት አስተማሪ ሆኖ መጠራት ስልጣን ነው ኤግዞሲያ ይባላል ነገር ግን ሀይል ይፈልጋል ያ ገዢነት አሁን ጠንቋዩ ደብተራው ማርተኛው ሲባል ሰው አሜን ነው የሚለው ለምን ጭንቀቱ ስለሆነ ማለት ነው ዛሬ የተወጋ ይሆን ስትል እንትን ሁሉ ሶሻል ሚዲያ ሁሉ የተወጋ ወጋ ምድ በፍርሃት የተዋጠ ነው ሰው አንተ እኮ የወልም አጋንንት ልታስወጣ ደግሞ ልትገዛ ነው የተጠራኸው በሰማይና በምድር ስልጣን ተሰጠኝ ያለው የዛ የአዲሱ ሰው አካል ነ ጌታ ስሙ ይባረ በሉ እኔ የአዲሱ ሰው አካል ነኝ በሉ እስኪ የአዲሱ ሰው ክፍል ነኝ በሉ እስኪ የአዲሱ ሰው አባል ነኝ በሉ እስኪ በደም ይሄ አዲሱ ሰው በሰማይና በምድር ምን ተሰቶታል? የሚያስፈልገው ከአንተ ኃይል መቀበል ብቻ ነው ስልጣንህን ኤክሰርሳይዝ የምታደርግበት ሀይል መቀበል ነው አሁን እያየዋችሁ እንዳለው እንደምታዛጉት እንዳታዛጉ ማለት ነው በነገራችን ላይ አጋንት ላይ ብታዛጋ በጥፊ ነው ሚለ እኔ ላይ እንደምትዘን እንዳይመስል አሁን ለምሳሌ እየጮኸ እያለ ብትል በጥፊ ነው ደግሞ ይልል እዚህ ካዛጋ አንድ ቀን ያገኘል ሁን ነቃ ብለክ ጸጋ ካልተካፈልክ ብርሃን ካልበራልህ አክቹዋሊ ብዙን ሰው ሲያላጋው ነው የሚኖረው ብዙውን ሰው ቤቱ ሲሄድ በካልቾ ሲለው ስራ ቦታ ሲሄድ በምናምን ሲለው የሆነ ቦታ ሲሄድ በጥፊ ሲለው በቃ እንዲህ ሲላጋ ነው የሚኖረው አንተ ነ ያላጋኸው መኖር ያለብህ ለምን ስልጣን በሰማይና በምድር የተሰጠው የዛ ሰው ዘር ነህ ጌታ ስሙ የተባረከ ይሁን የዛ ሰው ዘር ነህ ግን ፓወር ዱናሚስ ሚራክል ተብሎ ተተርጉሟል ብዙ ቦታ ላይ ሚራክሉ ምንድነው ሰው ሆነ እያለ እንደዚህ በሰው አይን እየታየ እያለ አጋንት ማይታየውን በጌታ በኢየሱስ ስም ውጣ ስትለው መናፍስ ሲታዘዙልህ ዱናሚስ በሽታ ሲታዘዝልህ ዱናሚስ የማይታየው ኃይል ሲታዘዝልህ ዱናሚስ ነገር ግን ይሄ ግን የኪንግደም ጉዳይ ነው ጌታ ኢየሱስ ምን አለ አጋንንትን በእግዚአብሔር መንፈስ ማወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ምን ብላለች አለ ስለዚህ የመንግስት ጉዳይ ነው ማንነው በእግዚአብሔር መንግስት ስልጣንና ኃይል የሚመላለሰው የመንግስት ሚስጥር የገባው ነው የመንግስት ጉዳይ ነው አጋንትን ማስወጣት የመንግስት ጉዳይ ነው ድዋያንን መፈወስ የመንግስት ጉዳይ ነው አሁን ብዙ ሰዎች ህይወት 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 ልክ እኮ ነው ይወት ከእግዚአብሔር ጋር ህብረት ነው ወት አጋንትን አያስወጣም የተሰጠን ከማንጋ ህብረት ለማድረግ ነው የመንግስቱ ግን ኃይል ደግሞ አለ እሱ በሽታን ለመፈወስ ይሄ ጥንቆላ ከምትሉት ድግምት ከምትሉት ማርት ከሚባለው እስራኤል የእግዚአብሔር መንግስት ስለነበረች ማርት በእስራኤል ድግምት በያዕቆብ ቤት ምን አይልም አይሰራም አዘ ኪንግደም ስለተጠራች ነው መንግስት ናት አንተ መንግስት ካልሆንክ ጥንቆላ ይሰራል ሟርድ ይሰራል ምክንያቱም ስልጣን የመግዛት ስልጣን የማን መንግስት ስልጣን ነው የእግዚአብሔር መንግስት ስልጣን ነው ያ መንግስት ደግሞ አንተ ታናሽ መንጋ አትፍራ መንግስትን አባት ምን ብለሃልና ሰጥተሃልና ፍርሃት በመንግስቱ ኃይል የለማይመላለስ ሰው ነው ማን ነው የሚፈራው ማን ነው አጋንት የሚያንቀጠቅጠው ማን ነው በሽታ የሚያንቀጠቅጠው ማን ነው እዚህ ምድር ላይ ያለ ነገር የሚያንቀጠቅጠው ብትሉኝ የመንግስቱን ፓወር ያልተረዳ ነው ስለዚህ ጌታ ኢየሱስ ክርስቶስ ስልጣን ሰጣቸውና ከዛ ግን ቆዩ አላቸው ኃይል ትቀበላላችሁ አሁን የእግዚአብሔር ልጆች ናችሁ ስልጣን ተቀብላቸዋል ግን ቆዩ ምን እስክትቀበሉ ድረስ ኃይል እስክትቀበሉ ድረስ ኃይል እስኪ በሉ በሉ ገዢ አድርጎ ይገልጠናል ያነግሰናል ከዛ ሄዱና በነገራችን ላይ ሌላ ጊዜ እያልኩ ሁሌ አልነገርኳችውም መጀመሪያ ከታዲያ ደቀ መዛሙርቱ እንዴት ነው አጋንት ያስወጡት እንዴት ነው ድው ይፈውሰው መጥተው አጋንት እንኳን ሳይቀር በስም ታዘዙልን ያሉት ሀይል ተቀብለው ሳይሆን ነው ኢምፓርቴሽን ተቀብለው ነው ሄዱት እንዲያውም ማርቆስ ወንጌል ላይ ዘይት ሰጣቸው ይላል ልክ እዚህ ብዙ ሰዎች ያደረጋሉ ዘይት ይዘው ይሄዳሉ ለድቡ ይጸልያሉ አንዳንዶቹ ይላሉ ይመስለኛል ንትን አምላክ ንትን አምላክ ብለው ግን ኃይልን ስትለብስ የእንትና አምላክ አትልም እየሰማች ነው ወይ እንትና ኮ ኤልሳ ኮ ገና ስላላረጋገጠ ነው በቃ ሳየው ዮርዳኖስን ፈራው ከዛ እሱ አኖይንትድ እንደሆነ ገና ማረጋገጥ አለበት ከዛ አነሳ አነሳና ምን አለ የኤልያስ አምላክ ወዴት ነህ አለ ከዛ ኋላ ግን ሲል ሰምታችሁታል የለም እዛ የለም ስለዚህ ኃይል ይሙላባችሁ የነብይ እንትን አምላክ የነብይ እንትን አምላክ አትሉም እናንተ በቃ አትሉም ከዛ በኋላ ያኔ ግን ዘይት ሰጣቸው ቢካዝ የጌታ የእግዚአብሔር መንፈስ በእኔ ላይ ነው የምስራችሁን ሰብክ ዘንድ ምን ብሎኛልና አለ ነው ያ ቅባት ከሌለ የምስራች የለም ቅባት ፊትን ያበራል ደስታ የለም ከወንድሞቹ ይልቅ በደስታ ዘይት ምን አለ ሄላ ቀባህ ስለዚህ ለድሆች የምስራችን እሰብክ ዘንድ ምን ብሎኛል አለ ቀብቶኛል መቀባት ማለት ኢምፓወርድ መሆን ማለት ነው በእግዚአብሔር ችሎታ የእግዚአብሔርን ችሎታ መካፈል የእግዚአብሔርን አቅም መካፈል የእግዚአብሔርን ብቃት መካፈል ማለት ነው ያ መካፈል ሲኖር ደስታ ይኖራል ደስታ ይኖራል ጭንቀትን ትገዛዋለህ ተስፋ መቁረጥን እንትገዘዋለህ ግራ መጋባት እንትገዘዋለህ ጭንገፋን እንትገዘ አለመሳካት የሚባለው ለምን ቀብቶኛል ካለ በኋላ ለድሆች ምን ሰብክ ዘንድ ስለዚህ በቤት የምስራች አይጠፋም ኢፍ ዩ ር አንንትድ ይ ወር ቤተክርስቲያን ራሱ ሀዘን ቤት አትሆንም አሁን መጸለይ ብንጀምር ወይ ግማሻችሁ ስቃችሁ ነው የምትወጡት ሰዓቱን አላችሁ? ለምን የእግዚአብሔር ኃይል ባለበት ቦታ የምስራቻ አለ ለድሆች ምንን ሰብክ ዘንድ ቀብቶኛል አለ ወንጌልን እና ለታሰሩት መፈታትን ኪንግደም ፓወር ነው ያ የመንግስቱ ኃይል ነው የታሰረን መፍታት ማለት ካፕቲቪቲን ማለት እኮ ነው ሰይጣን ምርኮ አድርጎ የወሰደውን ሰው በእግዚአብሔር ኃይል ማውጣት ማለት ነው ለታሰሩት መፈታት የሚባለው ዝም ብሎ ንግግር እንዳይመስላችሁ በሰይጣን ኃይል የተያዙትን ማለት ነው ይህ መንግስት ይል የብዙ ሰው ትዳር የብዙ ሰው ጥሪ የብዙ ሰው አገልግሎት የብዙ ሰው ልጅ የብዙ ሰው ብዙ ነገሩ በጨለማው ኃይል ተይዟል እንደዚህ ምንድን ነው የሚፈታው ካላችሁ ኃይል ነው የእግዚአብሔር ኃይል ሲወርድባችሁ ሰይጣን ካለበት ቦታ ሁሉ ምርኳችሁን እያንጠበጠበ ጥሎላችሁ ይሄዳል ከተቀባ በኋላ ጌታ ኢየሱስ ምን አለ የእግዚአብሔር መንግስት ወደ እናንተ ምን ብላለች አለ ቀርባለች ዋት ዘ ፕሩፍ ማስረጃው አጋንንት ይወጣሉ ድዌያን ይፈወሳሉ የሰዎች እንባ ይታበሳል ቀንበራቸው ይሰበራል ይሄን የሚያደረጉትና እነማን ናቸው መንግስት የተሰጣቸው ምን የተሰጣቸው እስኪ መንግስት ተሰጥቶኛል በሉ እስኪ አጋንድ ለምንድን ነው የሚወጣው መንግስት ለሰው ልጅ ምን ስለተባለ ነው ለሰው ልጅ ዳግመኛ ለተወለደው ይህ ሰው ልጅ ስላችሁ ላሮጌው አደለም ዳግመኛ ለተወለደው ኢየሱስ የሰው ልጅ ነው ለሱ ምን ስለተሰጠው ነው ስልጣን ስለተሰጠው ነው በኢየሱስ ስም ለምንድን ነው ነፋስና ወጀቡ የታዘዙለት ለሰው እንደዚህ አይነት ስልጣን የሰጠውን እግዚአብሔርን ምን አደረጉ ይላል አመሰገኑ ነፋሱ ወጀቡ ከታዘዘለት በኋላ ኢየሱስ ነፋስ ወጀብ ከታዘዘለት በኋላ ለሰው ልጅ እንዲህ አይነት ስልጣን የሰጠውን እግዚአብሔርን ምን አሉ ይላል ስተት ቢሆን ይሄ ስቴትመንት አይጻፍም ስተት ቢሆን ኑሮ የእነሱ ተውት ቢሆን ኖሮ ለእኛ ትምህርት ባይፈለግ ኑሮ ያስወግዱታል ይሄን መስሏቸው የሰው ልጅ እኮ አይደለም አምላክ ነው እኮ ቢሉ ኑሮ ሐዋርያት አይጽፉትም ነበረ ነገር ግን ኢየሱስ ያን ኪንግደም ፓወር ማለት ነፋሳትን መግዛት በኢየሱስም በዘመናችን እሱን ወጀቡን ጸጥ እንዲል ማዘዝ ይሄ ስልጣን የተሰጠው ለማን ነው አሉ ለሰው ልጅ ነፋሱን ዘንበል ወጀቡን ጸጥ በል ለማለት ስልጣን የተሰጠው ለማን ነው አሉ ለሰው ልጅ ግን ይህን ስልጣን ኢየሱስ ለሰው ልጅ የተሰጠው የገለጠው ኃይል መቶ ነው ሀይል መቶ ነው በዚህ ዓመት ይህን አድርገን መግባት አለብን በፍጹም ምንም ነገራችሁ ባጋነንት ቁጥጥር ስር መሆን የለበትም ጥሪያችሁ ነፃ መሆን አለበት አገልግሎታችሁ ነፃ መሆን አለበት ፋይናንሳችሁ ነፃ መሆን አለበት ሰውነታችሁ ነፃ መሆን አለበት ከማንኛውም አጋንንታዊ ጭቆና በእግዚአብሔር ኃይል ነፃ መሆን አለበት የእናንተ ነገር መንግሥት ለእናንተ ተሰጥቷል እናንተ የማትገዙት ሰይጣን የሚገዛው የዘር የሚገዛው የአያት የቅድማ አያት የሚገዛው ምንም አይነት የሕይወታችሁ ክፍል መኖር የለበትም መንግሥት ለእናንተ ተሰጥቷል ምንድነው የሚያስፈልገን እዚህ ቤት የተሰበሰብነው ነው የመንግስቱን ኃይል መቀበል ነው ጌታ ስሙ ይባረክ እስኪ በሉ የመንግስቱን ኃይል ቀበላለሁ በሉ የዲያብሎስን መንግስት ከቤተሰቤ ላይ አፈርሳለሁ በሉ እስኪ ቀድጄ ጥላለሁ በሉ እስኪ መዋቅሩን አፈርሳለሁ መፍረስ አለበት የትኛውም የህይወታችን ክልል በጨለማው አለም ገዢ ስር መሆን የለበትም ስልጣን ለእኛ ተሰጥቶናል ጌታ ማለት ስልጣን በአፍቃል ነው የሚሰራው አይደለም በምድር የምትፈቱት በሰማይ የተፈት በምድር በሰማይ ስልጣን ነው ከምትሉት ተቃራኒ የሆነ ያለ ነገር ሁሉ ከምትሉት ጋር እስኪስተካከል ድረስ ወደ እግዚአብሔር መቅረብ አለባቸው አጋንስት ዩር ፕሬር የሚሄድ ነገር ካለ መስተካከል አለበት እየሰማች ነው ምትጸል የእግዚአብሔር ፈቃድ እና የእናንተ ፈቃድ አንድ አይነት ነው ለምንድን ነው ታዲያ እግዚአብሔር ፈቃድ ሆኖ እናንተም ፈቅዳችሁ እያለ ግን ነገሮች እናንተ እንደምትፈልጉት አይደለም የሚሆኑት ምን ማለት ነው ሌላ ኤክስተርናል ፓወር አለ ማለት ነው የእናንተን ነገር እየተቆጣጠረ ያለ ግን ይህ እግዚአብሔር ፈቃድ አይደለም መንግስት የእናንተ ነው መንግስት የማን ነው የእናንተ ነው አሁን ስልጣን በሰማይና በምድር ምን አለኝ አለ ሰጠኝ ያን ስልጣን እንዴት ኤክሰርሳይ እናደርገዋለን። በመንፈስ ቅዱስ ኃይል በጌታ በኢየሱስ ስም ከዚህ አመት ይሄ አንድ ወር አለ ሁለት ወር አለ ሳትሻገሩ ማለት መጨረስ ያለባችሁ ጉዳይ ምንድን ነው የአባታችሁ ፈቃድ ብቻ ነው ህይወታችሁን ማኔጅ ማድረግ ያለበት ማንም ጎረቤት ጠንቋይ ማርተኛ የዘረርግማን ምናምን የእናንተን ጉዳይ መቆጣጠር የለበትም የአባታችሁ ፈቃድ ዛሬ እንዳትወጡ ከሆነ አባታችሁ ስለሆነ እንጂ አጋን ስላገዳችሁ አይደለም ጌታ ኢየሱስን እንዳይወጣ ይከለክለው የነበር አባቱ ነው እንዳያደርግ የሚከለክለው አባቱ ነው ሰይጣን ከለከለኝ ብሎ አያቅም አሜን ነው የመንግስቱን ሀይል እንቀበል ስልጣኑ ትሰጥቶናል ዳግመኛ ተወልደናል የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል ግን የእግዚአብሔር ልጆች ብቻ ሳይሆን ምኖች ነን መንግስት ነን መንግስት ምን ያስፈልገዋል ሀይል ያስፈልገዋል እስኪ መንግስት ነኝ በሉ እስኪ ኃይል ያስፈልገኛል አይሰማኝም በደም ገዥነት የሚታየው ምን ሲኖረኝ ነው ይል የመንግስቱ ኃይል ሲኖረኝ ነው እሱን ደግሞ ተቀበሉ ብሎናል ጌታ ስሙ ይባል የእኛ ነው የእኛ ነው ተቀበሉ ተብለናል ስለዚህ እግዚአብሔር የኃይል ጊዜ ነው ካለን ይህን ኃይል መቀበል ነው በቃ እንትን አይደለም በፈሪ ዱላ ሄዳችሁ በኢየሱስ ዝም ብያለሁ ምናም ኃይል ይሙላባችሁ በቃ ከዛ የማይስት ነገር ነው የምትናገሩት ማይስት ማይስት ስሙ ይባረክ ከእኔ ቁጥጥር ውጭ አንዳች ነገር እንዲሆን አልፈቅድም በሉ እስኪ በአገልግሎቴ የምስራች ይሆናል በቤቴ የምስራች ይሆናል በኑሮዬ የምስራች ይሆናል እኔ ራሴ የምስራች አዎ ምን ማለት ነው ለሆነ ሰው ደስታ ትሆናላችሁ ለሆነ ሰው ረፍት ትሆናላችሁ ለሆነ ሰው የምስራች ትሆናላችሁ የእናንተ ሃፒ በርዝደይ የሚባለው ቃል በትክክል ሃፒ በርዝደይ ይሆንላቸዋል ሰዎች ዝም ብለው ኖርማሊ ትራዲሽናሊ ካልቸራ ምን ይላሉ ሃፒ በርዝደይ ይላሉ እንኳን ተወለድ ክልን ይላሉ ነገር ግን የእግዚአብሔር ክብር በእናንተ ላይ ሲሆን የመንግስቱ ኃይል ከእናንተ ጋር ሲሆን ሰዎች እንደ ባህል ሳይሆን መኖራችሁ ትርጉም ስለሚሰጣቸው እንኳን አንተ ኖር ክልን ይላቸዋል እንኳን ተወለድ ክልን ትባላላችሁ ትርጉም ያለው አሜን ነው ሃሌሉያ ሃሌሉያ ዛሬ ከዚህ እግዚአብሔር ኃይል ጋር የሚገናኝ ሰው ራሱ የምስራች ይሆናል ራሱ የደስታ ምክንያት ይሆናል ራሱ ሀዘን የሆንክበት ዘመን ያበቃል ዲስአፖንትመንት ለፋሚሊ የሆንክበት ጊዜ ያበቃል የእሱ ነገር አይሳካለት የእሷ ነገር እኮ የእሱ ነገር እኮ የሚባለው ያበቃና እኛ ቤት እኮ እሷ አለ እኛ ቤት እኮ እሷ አለች የመንግስቱ ኃይል ሲገናኝ ሃሌሉያ መኖር ለጎረቤት የምስራች ነው መኖርህ ለጎረቤትህ የምስራች ነው ለፋሚሊህ የምስራች ነው በርናባስ የሚባል የተቀባ ሰው ጸጋ የሞላበት ነው ይላል መጽሐፍ ቅዱስ የተቀባ እና የመጽናናት ልጅ ይባላል ስሙ ትርጉሙ ብዙዎችን ያጸናና ነበረ የእሱ መገኘት ደስታቸው ነበረ ምንም ነገር እድል ፋንታችሁን አያበላሸውም ከእናንተና ከአባታችሁ ፈቃድ ውጪ የሚሆን አንዳች ነገር አይኖርም ለምን መንግስት አሁን የጌታ ናት ጌታ ስሙ ይባረ አንድ ቀን የዓለም መንግስት ሁሉ የሱ ትሆናለች አሁን ግን የጌታ መንግስት የእናንተ ሆኗል ወደ መንግስቱ ገብተናል በመንግስቱ ኃይል እንወጣለን በመንግስቱ ኃይል እንገባለን ስለዚህ የዘር ርግማን አለብኝ ምናም የምትሉት ትተውና አሁን የእግዚአብሔር መንግስት መቷል በሉት በቃ ተነሱና እንጸልያለን